بسم الله سلاسي بسم الله وولد ومنفس قدوس هدو أملاك آمين عند أملاك بهنا بأب بولد بمنفس قدوس حاملي أثرام نسبزش كان يسور يوسو قدوس عبات إفريم عرفة يهم قدوس كواكبتن كم يعمل كوسا وش هاقرنو عباتو مكبري قباونا يكرستوسن عامل قوت يميتالا يتعوت كاهن نبر بزيانم جزيم يكزيابير چرنت كسا كسا جونا عن نساستا ينسبين الطاقاس وده هنو وده أبا ياكو وسدجو إرسوم يبيتا كريستيان انتمرتاس تمرو يكريستنا تمكتن ما تمكو بإرسوم زند بزومن نابس ألوت يالما قوارت إيهتا قادل لبزو زمانات نور منفس كدوس مسا قاد ربت أحزابن تكراكرو يرتاچو نبر نيكي أبا ميبال كتما يسوس متو أسراس من تاباتوش إبسكوبوسات قوبايه بتنرغة جيزي ይህ ቅዱስ ኤፍሬም ከመምህሩ አባ ያዕቆብ ጋራ ወደ ቅዱሳን ጉባኤው ሄደ። ከሃዲው አርዮስን ማውግዘው ከለዩት በኋላ ይህ ቅዱስ ኤፍሬም በዚያች ሌሊት ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ አየ። ከዚህም ራእይ የተነሳ አደነቀ። ይገልጽለትም ዘንድ ወደ ጌታ ጸለየ። ይህ የቄሳርያ ሊቀ ጳጳሳት ብፁዕ ባስልዮስ ነው የሚል ቃል ከሰማይ ወደ እርሱ መጣ። ቅዱስ ኤፍሬምም ያየው ዘንድ ወዶ ወደ ቄሳርያ ሀገር ተጓዘ። በደረሰም ጊዜ በቤተ ክርስቲያን ገብቶ በማዕዘኑ በኩል ቆመ። ቅዱስ ባስልዮስንም ወንጌልን ሊያነብ በመጣ ጊዜ ዋጋው ብዙ የሆነ ከወርቅ የተሰራ ልብስ ተከህኖ ለብሶ አየው። ሶስት ምልክቶችንም እስኪያይ ድረስ ተጠራጠረ። ምልክቶቹ እነኚህ ናቸው፤ ነጭ ርግብ መታ በራሱ ላይ አረፈች፣ ሁለተኛም በልብሱ ላይ የሚያርፉ ተዋሲያን ይቃጠሉና ይረግፉ ነበር። ሶስተኛም ከአፉ የእሳት ነበልባል ወጥቶ በመእመናን ላይ ያደር ነበር። ከዚህም በኋላ ቅዱስ ባስልዮስ ቅዱስ ኤፍሬምን በስሙ ጠራውና እርስ በርሳቸው ሰላምታ ተለዋወጡ። በአስተርጓሚ ይነጋገሩ ጀመሩ። የየራሳቸውንም ቋንቋ ይገልጽላቸው ዘንድ ወደ እግዚአብሔር እንዲጸልይ ቅዱስ ኤፍሬም ቅዱስ ባስልዮስን ለመነው። በጸለየም ጊዜ ተገልጾላቸው ያለ አስተርጓሚ ተነጋገሩ። ከዚህም በኋላ ቅዱስ ኤፍሬምን ድቁና ሾመው። ከጥቂት ወራትም በኋላ ክስና ሾመው። ከእርሱም ብዙ ትሩፋቶች ተገለጡ። በመንፈሳዊ ተጋድሎ ሁሉ ተጋደለ። አንዲት በወገን የከበረች ባለጠጋ ሴት ነበረች። ራሷንም ለካህን ለማስመርመር ታፍር ነበረ። ከታናሽነቷ ጀምሮ የሰራችውን ኃጢአቷን ሁሉ ጽፋ ወደ ቅዱስ ባስልዮስ አመጣች። አባቴ ሆይ፣ በዚህ ክርታስ ውስጥ ያሉት ኃጢአቶቼ ይደመሰሱ ዘንድ ተናገር ብላ ለመነችው። እርሱም እንዳልሽው ይሁንልሽ አላት። እርሷም ክርታሱን በገለጠች ጊዜ ከአንዲት ኃጢአቷ በቀር ኃጢአቷ ሁሉ ተደምስሶ አገኘች። ያቺም ኃጢአት አስጨናቂና ታላቅ ኃጢአት ነበረች። ባገኘቻትም ጊዜ ያቺን የቀረች ኃጢአቷን ያጠፋላት ዘንድ አልቅሳ ለመነችው። እርሱም ወደ ቅዱስ ኤፍሬም ሂጂ፣ እርሱ ይህችን የቀረች ኃጢአትሽን ያስተሰርይልሻል አላት። ወዲያውኑም ወደ ቅዱስ ኤፍሬም ሂዳ ከእርሷ የሆነውን ሁሉ ነገረችው። እርሱም እንዲህ አላት፣ ፈጥነሽ ወደ ቅዱስ ባስልዮስ ሂጂ፣ ግን ሙቶ ወደ ቤተ ክርስቲያን ሲወስዱት ታገኘዋለሽ። ሳትጠራጠሪም ይህችን ክርታስ በላዩ ጣይ፣ ይደመስስልሻል። ያቺም ሴት ወደ ቅዱስ ባስልዮስ ተመለሰች። ሙቶ ተሸክመው ወደ ቤተ ክርስቲያን ሲወስዱትም አገኘችው። ያንንም ክርታስ በአስክሬኑ ላይ ጣለችው፣ ወዲያውኑም ተደመሰሰላት። ይህም ቅዱስ ኤፍሬም ብዙ ታምራቶችን አድርጓል። በዘመኑም ዲዳን የሚባል አንድ ካህዲ ተነሳ። ይህም አባት ኤፍሬም ተከራክሮ ረታው። እጅግም ብዙ የሆኑ 14,000 ድርሳናትንና ተግሳጻትንም ደረሰ። ከእርሳቸውም ውስጥ አምላክን የወለደች የእመቤታችን ቅድስት ድንግል ማርያምን ውዳሴዋን ነው። አቤቱ የጸጋህን ማዕበል ግታልኝ እስከሚለው ድረስ ድርሳናትን አድርሷል። መልካም የሆነ ገድሉን በፈጸመ ጊዜ ወደ ወደደው ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በብፁዕ ኤፍሬም ጸሎት ይማረን፣ በረከቱም ከኛ ጋር ትኖር ለዘላለሙ አሜን። አርኬ ሰላም ለኤፍሬም ተመርግብ ተመሲሎ መንፈስ ቅዱስ ዘርእየ ለርእሰ ባስልዮስ ዘይጼልሎ ወሂዘ ድርሳናት ብዙሃ ሶበ ለልቡ ሃየሎ አሃ ዘምኔየ መዋግደ ጸጋ ከኩሉ ለእግዚአብሔር አምላክ እንዘይብል ሰአሎ። ዳግመኛም በዚች ቀን ከ45 ሰማዕታት ጋር የአባ ሕርዮንና ተአምራትን የሚያደርግ የመስተጋድል መነኮስ የፍሬምናቶስ መታሰቢያቸው ነው። በምስር ስንክሳር እንደተጻፈ የሕፃኑ ቂርቆስ የሰማዕቱ መታሰቢያ ነው። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። በዚችም ቀን አባቶቻችን ቅዱሳን ሐዋርያት
ጴጥሮስና ጳውሎስ በንጉሥ ጰራግሞስ ላይ ተአምራትን አደረጉ። አምላክን ከወለደች ከእመቤታችን ቅድስት ድንግል ማርያም ፍልሰት በኋላ ደመና ነጥቆ ወሰዳቸውና በቤተ መንግሥት መካከል አወረዳቸው። ንጉሥ ጰራግሞስም ባያቸው ጊዜ ደንግጦ እናንተ ምንድናችሁ አላቸው። እነርሱም መንግሥታትን ሁሉ የሚያጠፋ የሚሰሙትንም ማዳን የሚችል የሕያው እግዚአብሔር ልጅ የክርስቶስ ባሮች ነን አሉት። ንጉሡም ነገራችሁ ትክክል መሆኑን እንዴት ማወቅ እችላለሁ አላቸው። ከዚህም በኋላ ክብር ይግባውና ጌታችን ያደረጋቸውን ድንቆችና ተአምራቶችን ነገሩት። የቀኝ ዓይኗን ወፍ ያወጣው አንዲት ልጅ አለችኝ፣ እርሷን ካዳናችኋት በአምላካችሁ አምናለሁ አላቸው። ልጅህን ወደ እኛ አምጣት አሉትና ልጁን ወደ እነርሱ አመጣት። ሐዋርያትም ወደ እግዚአብሔር ጸልየው እጆቻቸውን በዓይኗ ላይ ኖሩ። ያን ጊዜም ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ዳነች። ንጉሡና ሕዝቡ ሁሉ አይተው ከሐዋርያት እግር በታች ሰገዱ። ክብር ይግባውና በጌታችን አመኑ። ከዚህም በኋላ ሐዋርያት ክብር ይግባውና ጌታችን እንዳዘዛቸው ወደ ሀገረ ፊልጶስ ሄዱ። ሰይጣንም በእንዶር ንጉሥ ተመስሎ አጋንንትን በጭፍራ አምሳል አስከትሎ ወደ ንጉሥ ጰራግሞስ መጣ። በስራያቸውም አገርን ሳያጠፉ እኚህን ሁለቱን ስራየኞች ፈጥነህ የማታጠፋቸው ለምንድን ነው አለው። የንጉሥ ጰራግሞስም ልቡ ወደ ክህደት ተመለሰ። ሐዋርያትንም ያመጧቸው ዘንድ 10,000 ጭፍሮችንና 200 ፈረሰኞችን ላከ። ጭፍሮቹም ሄደው ከተማዋን ከበቧት። የከተማዋ ሰዎችም ደነገጡ፣ ለሐዋርያትም ነገሯቸው። ሐዋርያትም ከከተማው ወጥተው በጭፍሮቹ ፊት ቁመው እርዳታን ይልክላቸው ዘንድ ወደ ጌታችን ጸለዩ። ያን ጊዜም የጭፍሮቹ ፈረሰኞች ወደ ሐዋርያት ተመለሱ። እግሮቻቸውንም አስተካክለው ተንበርክከው ሰገዱ። እንደሚያለቅስም በቀጭን ድምፅ ጮኹ። ከፈረሶችም አንዱ ድምፁን ከፍ ከፍ አድርጎ እንዲህ ብሎ እንደ ሰው ተናገረ፣ እናንተ ሰነፎች የጰራግሞስ ጭፍሮች፣ ክብር ይግባውና የክርስቶስን ጭፍሮች ጴጥሮስንና ጳውሎስን ለምን ትፈልጓቸዋላችሁ? ስራየኞችስ ለምን ትሏቸዋላችሁ? እነርሱ ግን ስራይንና የሰይጣንን ስራ ሁሉ ሊያጠፉ መጥተዋል። ክብር ይግባውና ከንጉሳቸው ከኢየሱስ ክርስቶስ ጋር በነጫጭ ፈረሶች ተቀምጠው አታያቸውምን? ለክብር ንጉሥ ለክርስቶስ ጭፍሮቹ ትሆኑ ዘንድ ስሞቻችሁን በሕይወት መጽሐፍ ይጽፉ ዘንድ ስለ እናንተ ይለምናሉ። እኛ እንኳን እንስሳ ስንሆን ለአምላካቸው እንሰግዳለን። ፈረሱም ይህንን ተናግሮ ዝም አለ። ከዚህም በኋላ እንዲህ የሚል ቃል ተሰማ፣ ሐዋርያቶቼ ሆይ ሐዲሶችን አትክልቶችን ቸለል አትበሏቸው። ያን ጊዜም ሕዝቡ ሁሉ ዐይኖቻቸውን ቀና አድርገው በታላቅ ክብር ወደ ሰማይ ሲያርግ ጌታችንን አዩት። እነዚያም 10,200 ጭፍሮች ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ፣ ለሐዋርያትም ተገዙላቸው። ሐዋርያትም የምድራዊ ንጉሥ ጭፍራ መሆንን እንዲተው ፈረሶቹንና የጦር መሳሪያዎችንም እንዲመልሱለት ክብር ይግባውና በክርስቶስ በግልጥ እንዲያምኑ አዘዟቸው። እነዚያ ጭፍሮችም ወደ ንጉሳቸው ጰራግሞስ ሂደው በፊቱ ቆሙ። ታመጧቸው ዘንድ የላኳችሁ እነዚያ ሁለት ባለ ስራዮች ወዴት አሉ አላቸው። የልጅህን ዓይኗን በማዳን በጎ በሰሩልህ ፋንታ ለምን በክፋት ትፈልጋቸዋለህ አሉት። ከዚህም ጥሩራቸውንና ትጥቃቸውን ፈተው ገንዘብን ውሰድ፣ እኛ ግን ከአንተ የተሻለ ንጉሥ አግኝተናል፣ ይኸውም የጴጥሮስና የጳውሎስ አምላክ ነው ብሎ ከፊቱ ጣሉለት። በሰማም ጊዜ ደነገጠ። ተቆጥቶም እስከሚገድላቸው ድረስ በወህኒ ቤት ይጨምራቸው ዘንድ አዘዘ። ከዚህም በኋላም ራሱ ይይዛቸው ዘንድ ተዘጋጀ። የጦር መሳሪያውንም አዘጋጀ። ወደ ፊልጶስ ሀገር ሄደው እስከ መሠረቷ ያጠፏት ዘንድ 20,400 እግረኞች ጭፍሮችን አዘዛቸው። ቅዱስ ጴጥሮስም በመንፈስ ቅዱስ አውቆ ቅዱስ ጳውሎስን እንዲህ አለው፣ ወንድሜ ሆይ አገርን እንዳያጠፋ ሳይመጣ ወደ ጰራግሞስ ተነስ እንሂድ አለው። ከዚህም በኋላ ጸሎትን ጸለዩ። ወጥተውም በደመና ተጫኑ። በቤተ መንግሥት መካከልም አወረዳቸውና በጰራግሞስ ፊት ቆሙ። እንዲህም አሉት፣ እነሆ እኛ በፊት ነን፣ ስለ እኛ አገርን አታጥፋ። ያን ጊዜም ጭፍሮች እንዲመለሱ አዘዘ። ሐዋርያትንም እንዲህ አላቸው፣ አገሩን ሁሉ በስራ የምታጠፉ ስራየኞች እናንተ ናችሁን? እነርሱም ይህ ስራ ለእኛ አይገባም አሉት። ሁለተኛም ኃጢአታችሁ ነው ወደዚህ ያመጣችሁ አላቸው። ችንካር ያላቸው ሁለት የራስ ቁሮችን ከብረት እንዲሰሩ አቃቅሬንም በእሳት አግለው በሐዋርያት ራስ ላይ እንዲደፏቸው አዘዘ። እንዲሁም አደረጉባቸው። ያን ጊዜም ቅዱስ ጴጥሮስ እንዲህ ብሎ ጸልየ፣ አቤቱ ፈጣሪ ሆይ የጌትነትን ኃይል በጰራግሞስ ላይ ግለጽ፣
ያን ጊዜ መጰራግሞስ ከወገኖቹ ሁሉ ጋራ በነፋስ ውስጥ ተዘግዝቆ ተሰቀለ። በዚያን ጊዜም ጌቶቼ ሆይ ይቅር በሉኝ ከዚህ ጻርም አድኑኝ እያለ ጮኸ። የእንዶር ንጉሥ አስቶኛልና የተረገመ ይሁን፣ በእናንተም ላይ ክፉ የሚናገር ሁሉ የተረገመ ይሁን አለ። ቅዱስ ጴጥሮስም የታሰሩትን ጭፍሮች ይፈቷቸው ዘንድ እስከምታዘዝ ከዚህ ስቅላት አትወርድም አለው። እርሱም ወደ ልጁ ወደ ሎይ ተጣርቶ ትፈታቸው ዘንድ አዘዛት። እርሷም እንዳዘዛት ፈታቻቸው። ቅዱስ ጴጥሮስም ዳግመኛ አለው፣ አሁንም ከጌታ ኢየሱስ ክርስቶስ በቀር ሌላ አምላክ የለም፣ በምድር ላይም እንደኔ ያለ እርኩስ የለም ብለህ ካልጻፍክ አትወርድም። ይህችንም ከከተማው መካከል ያነቧት ዘንድ ታዛለህ። ንጉሱም ወረቀትንና ቀለምን ታቀብለው ዘንድ ወደ ልጁ ተጣራ፣ እርሷ ብቻዋን ከስቅላት ቀርታ ነበርና። ባመጣችለትም ጊዜ ቁልቁል ተሰቅሎ እያለ ጻፈ፣ በከተማውም መካከል ያነቧት ዘንድ ላካት። ያን ጊዜም ጰራግሞስንና ወገኖቹን አወረዷቸው፣ ወደ ሐዋርያትም መጥተው ከእግራቸው በታች ሰገዱላቸው። ንጉሱም ጌቶቼ ይቅር በሉኝ፣ እኔ በአምላካችሁ አምናለሁ አለ። ሕዝቡም ሁሉ ሕያው በሆነ አምላካችሁ እናምናለን እያሉ ከሐዋርያት እግር በታች ወድቀው ሰገዱ። እነርሱም ሃይማኖትን አስተምረው በአብ በወልድ በመንፈስ ቅዱስም አጠመቋቸው፣ ጭፍሮችንም አጠመቋቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስን በማመን አንድ ሆኑ። ቤተ ክርስቲያንንም ሰሩላቸው። ከአዋቂዎቻቸውም ቀሳውስትንና ዲያቆናትንም ሾሙላቸው። ነገረ ምስጢርንም እያስገነዝቧቸው በእነርሱ ዘንድ ኖሩ። ሃይማኖታቸውም ይጸና ዘንድ ቅዱሳት መጻሕፍትንም ሰጧቸው። እንዲህም አሏቸው፣ በሃይማኖታችሁ ጽኑ፣ እኛ ካስተማርናችሁ ትምህርት አትናወጡ፣ ወደ እናንተም እንመለሳለን። ከዚህም በኋላ ሰላምታ ሰጥቷቸው ወደ ፊልጶስ አገር ሄዱ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸውም ትድረሰን ለዘላለሙም አሜን። አርቄ ሰላም እብል ህሊና ክሙ ቅዱስ ዘኢሐዘነ መንፈስ ጴጥሮስ ወጳውሎስ ወእደ እግር ክሙ ጌሰ ጽንዓ ኃይል ክሙ ሰቀለ ንጉሰ ወእበይ ክሙ አሰገደ አፍራሰ። አቡነ ዘበሰማያት አባታችን ሆይ ሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙም አሜን።